አይስ ታርሚ ቲቪ ኢትዮጵያን ይመልከቱ። ኢየሱስ ክርስቶስ ጌታ እንደሆነ በልቤ አመኘ በአፌ መስክሬ መዳን ፈልጋለሁ የምትሉ ሰዎች ዛሬ እናንተ ቀን ነው። የመዳን ቀን ዛሬ ነው። እንዳመልጣችሁ ኢየሱስ ክርስቶስ እጁን ዘርግቶ ይለምናችኋል። በእናንተ ፈንታ እናንተን ወክሎ መስዋዕት ሆኖ የቀረበ ኢየሱስ ክርስቶስ ብቻ ከድቅድቅ ጨለማ ወደ ምድነቅ ብርሃን የሚጠራውን ኢየሱስን መቀበል የምትፈልጉ ሰዎች ዛሬ እናንተ ቀን ነው። ይሄ ቀን ለእናንተ የተዘጋጀ ቀን ነው። ቤተሰብን መፍራት የለባችሁም። ስጋንና ነፍስን በእሳት ማቃጠል የምችለውን ማጥፋት የምችለውን እግዚአብሔርን ብቻ ነው መፍራት ያለባችሁ። በልባችሁ አምናችሁ በአፋችሁ የምትመሰክሩ ከሆነ ስማችሁ በሕይወት መዝገብ ላይ ይጻፋል። ጌታን መቀበል የምትፈልጉ ሰዎች ባላችሁበት ተነሱ። ዛሬ እናንተ ቀን ነው። ኑ ወደዚህ። ሁለተኛው ማደራሽ ውስጥ የምትገኙ ተነሱ ተነሱ። ጌታን መቀበል የምትፈልጉ ኑ ቶሎ ቶሎ በሉ። እሰይ እሰይ ፍጠኑ። አቤት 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 ሃሌሉያ። ይገባል ይገባል። አዳይነ ከስራት ምትፈታ ለጠላት የማትረታ የኔን ነፍስ ከጠላት ወቅተ አዳንካት ከስራት ዋፈተ ለጠላት የማትረታ የኔን ነፍስ ከጠላት ወቅተ አዳንካት ከስራት ዋፈተ ያዳንካት ነፍሴ ሁልጊዜ ሁሌ ሁልጊዜ ክብር ትልሃለሽ ጌታ ኢየሱሴ። ይገባል ኢየሱስ። ነፍሴ ሁልጊዜ ሁሌ ሁልጊዜ ኑ ዛሬ እናንተ ቀን ነው። ትልሃለሽ ጌታ ኢየሱሴ ክብር ክብርልኝ ጌታዬ ክብር ክብርልኝ ንገስ። የመዳን ቀን ዛሬ ነው። ንገስልኝ ጌታዬ ንገስ። ሁለተኛው አዳራሽ ውስጥ የምትገኙ ይገባዋ ቶሎ በሉ። ባላችሁበት እናንተም ተነስታችሁ ከኛ ጋር ጌታን መቀበል ትችላላችሁ። ታ የሪነፍስ ከጠላት ወቅተ አዳንካት ከስራቷ ፈተ አዳይነ ከስራት ምትፈታ ለጠላት የማትረታ። ቶሎ ቶሎ በሉ። ለመጨረሻ ጊዜ ነው የምጠራችሁ። የሪነፍስ ከጠላት ወቅተ አዳንካት ከስራቷ ፈተ ያዳንካት ነፍሴ ሁልጊዜ ሁሌ ሁልጊዜ ክብር ትልሃለች ጌታ ኢየሱሴ። ያዳንካት ነፍሴ ሁልጊዜ ሁሌ ሁልጊዜ ክብር ትልሃለች ጌታ ኢየሱሴ ክብር ክብርል ጌታዬ ክብር ክብርልኝ ንገስልኝ ጌታዬ ንገስ። ሃሌሉያ ኢየሱስ ጌታ ነው። ጌታን ሰዎች ሲቀበሉ እንዴት ደስ ይላል። አታች ያላችሁም ከኔ ጋር ይህንን ጸሎት እንድትካፈሉ ፈልጋለሁ። ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ላንተ ሰጥቻለሁ። አንተ ጌታ እንደሆንክ በልቤ አምናለሁ።
በአፈም መስከራለሁ በአፈም መስከራለሁ ጌትነትህን ጌትነትህን ለዓለም ሁሉ ዓለም ሁሉ እናገራለሁ እናገራለሁ ስሜን በህይወት መዝገብ ላይ ጻፍልኝ ስሜን በህይወት መዝገብ ላይ ጻፍልኝ ልጅ አርገ ስለተቀበልከኝ አመሰግናለሁ ልጅ አርገ ስለተቀበልከኝ አመሰግናለሁ ክብር ለልታ ለኢየሱስ ይሁን ሃሌሉያ እዚህ ካሉትና ሁለተኛው አዳራሽ ውስጥ ከመገኙት ጋር ዛሬ መስከረም 13 2016 226 ሰዎች ወደ እግዚአብሔር መንግስት ተጨምረዋል ክብር እንልታ ጩኸት ለስሙ ይሁን ይገባሃል ኢየሱስ እግዚአብሔር ሰዎች ከድቅድቅ ጨለማ ወደ ሚደነቅ ብርሃን ስለተሻገሩ ሰዎች ክብር ለልታ ጩኸት እንደገና ለነገስታት ንጉስ ይሁን ሃሌሉያ